United Arsenal in Sosland, but Allah Gugu Sita Bakenabaro, you Manchester United in Arsenal Chuata, the Manchester United Sosland Ashena Vina Tatanaka, Salasa Missing or Decalai, Antoni, Adisu Brazil United Ferrami, Golas Potro and Levado Bona Utet, Lerav Todemar Bashaka Velamaru, Bolatanya or Mamusdeka, Salsanya or Decalai Bokayo Saka, Yachana Twangol, Ascotara, Karisra. Rashford owner, Sisa Mustango, Saba Mustango, Basil Dekika unit, Ulet Gorochin as Cotro, United Sosland, Ashenefe, and Nam, Bemari Nets, Merkab sees Kazavina Boro, Yarsenal, Merkab, Melikuntanazari, Kamishota Ashenafinabana, even the Matuvo, he was a Dikebab, United Arsenal, Amishota Ashenefe, United down to Melisos and Tanyamata, and Mustanga, Basrolet, and Jamzari Brighton slash Ashenefe, and G in Leicester City. አራተኛ መሆነ ይችላል ነበር መስ ብራይተን ቀደም ሲል በተደረገው ጨዋታ አራት ለሁለት ነው አምስት ለሁለት ነው ስኮትሮ መጨረሻ ላይ ያለው ሌስተር አንድ ነጥብ ቆኖ ሊስተር ያለው ተመሙን አባሰበት ስቃዩን አባሰበትና ብራይተን አራተኛ ደረጃ ተቀመጠ ማንቸስተር ዩናይትድ በአንድ ነጥብ ዝቅ ብሎ አምስተኛ ደረጃ ላይ ይሄም እንግዲህ ካጀማመሩ አንጻር ካየው እንደዚህ ምርጥ ማገገም ከመሪውኮ አርሰናል በ3 ነጥብ ነው ማለት አንድ ሁለተኛ አርሰናል መሪ ይሁን እንጂ ሲቲ አሁን በአንድ ነጥብ ነው 14 እኮ ነው ሲቲ ማንቸስተር ቶትናም 14 ነው ማንቸስተር ራሱ ብቻ እኮ አይደለም የተጫወተው ለማን ሲቲ ምን የተጫወተው አዎ አርሰናልን እንደሄድ ከለከለ አገደ በሚለው አገደ ወማገድ እግን ሲቲ 14 ቶትናም 14 አርሰናል 15 ይመራል ኦፍ ኮርስ አሁን 12 ላይ ያሉ እነ ብራይተን ደግሞ በ13 ነጥብ ላይ ያሉ ክለቦች ፕሪሚየር ሊጉን አጨናንቀውታል ቶፕ 4 ሊቨርፑል የለም ቼልሲ የለም ገና ነው እኮ በስ አው አይ አሁን የባለው ልክ ነው በጣም ገና ነው ግን ኢንስትራክተር በጣም አው አይ ልክ ነው ኢንስትራክተር በጣም ትክክል ነው በጣም ገና አው በጣም ገና ነው መስ ለአርሰናል አሁን የኦክቶበር ፊክቸር አው መርሃ ግብር በጣም ከባድ ነው ዛሬ ተሸነፈ አርሰናል ከኤቨርተን ነው ቀጥሎ ወደ ብሬንትፎርድ ይሄዳሉ ከዛ ሰሜን ለንደን ደርቢ እዚህ ጋር ነው ፈተናው የሚጀምረው ሰሜን ለንደን ደርቢ አለበት አርሰናል ከቶተናም ኤምሬትስ ላይ ከዛ አርሰናል ከሊቨርፑል ይጫወታል ወደ ኤለን ሮድ ይሄዱና ከሊድስ ጋር ይጫወቱና አርሰናል እንደገና ከማንቸስተር ሲቲ ጋር አራቱ ተከታታይ ጨዋታዎች በከንዶ ሊድስ ሄሊድስን ግጥሚያ ካልሆነ በስተቀር ሶስቱ ከባድ ናቸው ለኮዲው ነጥቦቹን ሰብስቡ ደረጃውን ጠብቆ መቀጠል ይኖርበታል አሁን ቀጣይ ጨዋታ ኤቨርተን አሸንፎ ዳሸናፊነቱ ካልመጣ ሊረሳ ይችላል አጀማመሩ አጀማመሩ ሊረሳ ይችላል እኔ ብሬንፎርድንም እንደቀላል የሚገመት ቡድን አይደለም በጣም የተዋጣለት የማይሞት በታገባበት መጨረሻ ላይ አስቆጥሮ አቻ የሚሄድ አይ ቲንክ ጋብሪኤል ማሊያ ሰጥቷል ማርቲኔሊ Martinez ማሊያውን ሰጥቶ አንድሮ ማርቲኔዝ እየወጣ ይገኛል ኦኬ ቱታ ነው አድርገው ይወጣው ግን የሚገርም ተነሳሽነት ነው በዩናይትድ በኩል ሁለት ተከታታይ ጨዋታዎችን ተሸነፈ አራት ተከታታይ ጨዋታዎችን አሸነፈ ሲያሸንፍ ደግሞ መነሻ ያደረገው እንደ መስፈንጠሪያ ሊቨርፑልን ነው ዛሬ ደግሞ ይቅርብ ተፎካካሪው በቬንገርና በሰር አሌክሳንደር ቻምበር ፈርጉሰን ጊዜ የነበረ ተፎካካሪነቱን ወደ ሆኑ መልሰውት እንደገና ዛሬ መልሶ ዩናይትድ ሶስላንድ አሸነፈ አርሰናል ሊያገግም ይችላል ተመልሶ እንዳልከው ኤቨርተንን ነው ቶፊዎችን ነው የሚገጥመው ቶፊዎችም አሁን የመነሳትልም አላቸው አለበለዚያ እነሱም አጣብቂኝ ውስጥ ነው የሚገቡት እንደገና በርንማውዝ ነው ያልከን ማን ነው ብሬንፎርድ ነው ያልከን ብሬንፎርድ ከባድ ቡድን ነው ከዛ ቶትናም ከዛ ሲቲ እና ተጫዋቾች ሊመለሱለት ይገባል ከጉዳት በቃ ያ ካልሆነ በስተቀር እኔ አርሰናል መሃል ሜዳ ዛሬ ብዙም አላመረቀኝም የሚያስደስት አይደለም የሚደነቅ አይደለም በመከላከልም በማጥቃት ኳሱንም በማስጀመር ከኋላ ኳስን በማሰራጨት ከመሃል ሜዳ ችግሮች አሉበት መሲ ኤሪክ ቴን ሃግን ግን ማድነቅ መጀመር አለበት በጣም የሳቸው ስራ በግልጽ እየታየ ነው በግልጽ እየታየ ቀደምም በጥቂቱ እንዳልነው የሳቸው ተጫዋቾች እነዚህ ተጫዋቾች ከኔ ጋር ሰርተዋል ያስፈልጉኛል ያሏቸው ታይረል ማላሲያ
እና አንቶኒ አንቶኒን አምጥቷል። ክርስቲያን ኤሪክሰንም በአያክስ ከህመሙ በኋላ እዛ ሲሰራ ነበር፣ እዛም ያውቁታል። እሱም ይምጣልኝ አሉ። በሳቸው ጥቆማ ነው እሱም የመጣው። ሊሳንድሮ ማርቲኔዝ እዛ ነበረ ብያለሁ። ታይረል ማላሲያ ፋይኖርድ ነበር፣ ይቅርታ ፋይኖርድ ነበር። ግን አያክስ እያሉ መሴ በፌኖርድና በአያክስ ጨዋታ የኤሬዲቪዜ ትልቁ ጨዋታ ላይ ማላሲያ ብዙዎችን የአያክስ ተጫዋቾችን ነው ያስገረመው ብቃቱ የነበረው። ራሱ አንቶኒ እንኳን ብዙ ብሎለት ነበር ያኔ። አንቶኒ እንኳን የአያክስ ተጫዋች ሆኖ ቀጥታ ከሱ ጋር የተገናኙና ከባድ ባለጋራ ነው ሲል ነበረ። እና እነዚህ ተጫዋቾች እሳቸው የሚያውቋቸውን ተጫዋቾች ብቻ ነው የሚያመጡት እያልን በጥርጣሬ ሁሉ ስናይ ነበረ። ፕሪሚየር ሊጉን አሁን በቶሎ እንደለመዱ እያየ ነው። ስንት ጊዜ ነው እንግዲህ መታየት ያለባቸው እነ ሊሳንድሮ ማርቲኔዝ እና ታይረን ማላሲያ? መስ በደንብ እንደለመዱ እያየን ነው። ኤሪክሰንም ከተጠበቀው በላይ አገልግሎት እየሰጠ ነው የሚገኘው። ያሉትንም ተጫዋቾች ማርከስ ረሽፎርድ እንዴት ነው እየተጠቀሙ ያሉት? ዲዮጎ ዳሎም ቀና እንዲል አድርገውታል። እና ራፋኤል ቫራን መኖር መሀል ተከላካዩንም በቶሎ እንዲጠናከር በቶሎ እንዲዋሃድ አስችለዋል። ያው ማክቶሚናይን የሚጠቀሙበት መንገድም በፊት የነበሩ አሰልጣኞች ከሚጠቀሙበት ጋር አንድ አይደለም። ኦሌ ግነር ሶልሻየር ለትልቅ ጨዋታዎች ስኮት ማክቶሚናይን ከፍሬድ ጋር ያጣምር ነበር። እሳቸው እንደዛ አይደለም እያደረጉ ያሉት። ዛሬ ማክቶሚናይ ኤሪክሰን እና ብሩኖን ያጣመሩት መሀል ሜዳ ላይ እና የእሳቸው ስራ በደንብ እየታየ መጥቷል። እና በተከታታይ እነዚህ ጨዋታዎችን ማሸነፋቸው የዛሬውም እንግዲህ ከአራቱ የመጨረሻ ጨዋታዎች ከስድስቱ ሁለቱ ተሸንፏል። የመጀመሪያዎቹ በኋላ ያሉት አራቱ ብናይ ሁለቱ በተለይ በታሪክም ይሁን በወቅታዊ ብቃት ዋና ተፎካካሪ ናቸው፣ ሊቨርፑልና አርሰናል። እና ምንድን ነው ለዓለም የነገሩት መልእክት ከባድ መተናል ተመልሰናል የሚል መልእክት ያለ ይመስለኛል። አዳዲሶቹ ተጫዋቾችም ወዲያው ውጤታማ ሲሆኑ ታያለ። የቡድኑ ውህደት አልፎ አልፎ ግራፍ ይወርዳል፣ ቡድኑ የፐርፎርማንስ ግራፉ በጨዋታ መካከል፣ ግን ደግሞ ወዲያውኑ ደግሞ ሲያገግም ታየዋለ። ረሽፎርድ 45 ደቂቃ መጀመሪያ ላይ ብዙም አልነበረም፣ ግን አቆይተውት እንዴት እንደተጠቀሙበት አይተናል። ይሄ የቴንሃግ ስራ ነው እና በዚህ ጨዋታ ላይ እሳቸውን ማድነቅ ማጋነን አይሆንም። ያመኗቸው ሁሉ ክሰዋቸዋል፣ እምነታቸውን አልበሉም። አሁን እኮ አልክ ራሽፎርድ ሁለት ጎል ታግሰው ሳይቀይሩት፣ እንዲያውም እሱ የሚቀየር ነበር የመሰለን ሳይቀይሩት 65ና 75ኛው ደቂቃ በአስር ደቂቃ ውስጥ ሁለት ጎል አግብቶ አርሰናልን እንዳይነሳ ያሽመደምድ ፍጥነቱንም የግል ክህሎቱንም ኦፍሳይድ ትራፑን ከመሀል ሜዳ ከሆነ ሾልኮ የሚወጣው እና ፍጥነቱ ጉልበቱ ኤንድ የመጨረሻዋን ኳስ የመጨረሻዋ የመረቧ ጥግ ላይ የሚያስቀምጥበት መንገድ ዛሬ የተለየ ነበር። ክሷቸው እንዳልከው መስሩዬ ያመኗቸው በሙሉ ማላሲያ አሁን ልብ ብለን አላየንም እንጂ ኒኪቲያ በመጨረሻው ደቂቃ ላይ 93ኛው ላይ በአየር ላይ ኳስ በጭንቅላቱ አሳልፎ እሄዳለሁ ብሏል። ግን ማላሲያ ምን እንዳደረገው ኳሱን ጨረፈበት፣ እንደገና ሸፈነው በጉልበትም ኳሱን ይዞበት ሄደ። ቦክስ ውስጥ ብቻ ለብቻ ተገናኝተውና ይሄ ድንቅ የመከላከል ብቃት ከማርቲኔዝ ጋር አጣምሮ ቫራንም እንዳልከው ሪሊ ደግሞ አጠራጣሪው ነገር ምን መሰለህ የነበረው መሴ ረሽፎርድ 9 ቁጥር ነው ወይ በማሊያ አይደለም በሚና 9 ቁጥር ነው ወይ ከግራ ክንፍ ተነስቶ ሲያጠቃ ከፊት አብሮት ማርሲያል ሲሰለፍ ማርሲያል ከኋላ እሱ ከፊት እየሆነ እሱ ከኋላ ማርሲያል ከፊት ቦታ እየተቀያየሩ ሲጫወቱ ያኔ ነበረ ረሽፎርድ ውጤታማ የነበረው። እና ረሽፎርድ ከፊት 9 ቁጥር ሆኖ መጫወት አለበት የሚለውን የሚቃወሙ ወገኖች ኖ ረሽፎርድ የሚፈልገው እንደ ማርሲያል ያለ ከኋላ ሆኖ እንደ ማርሲያል አይነት አጥቂን ከፊት አድርጎ በመጫወት ነው በዚህ ነው የሚታወቀው እንጂ እሱ ከፊት ሌላውን ከኋላ አድርጎ አይደለም የሚል ነበረ ክርክሩ የነበረው። እሳቸው ግን በአንዳንድ መግለጫዎች ላይ አይ ረሽፎርድም 9 ቁጥር መሆን ይችላል፣ ለምንድን ነው ማንቸስተር ዩናይትድ የፊት አጥቂ የክርስቲያኖ ሮናልዶ ቦታ ተጫዋች አላመጣው በሚለው ባለው ክርክር ላይ ረሽፎርድን መጫወት ይችላል የሚል ነው የእሳቸው። እኛ ደግሞ ብዙ ጊዜ ባለፉት ዓመታት ያየ ነው ከግራ ሲነሳ ነው ከግራ ሲነሳ ረሽፎርድ አደገኛ ነው የነበረው አለ በጥሩ ብቃቱ ጥሩ በነበረበት ጊዜ። እና አሁንም 9 ቁጥር አድርገው ያው ክርስቲያኖን ቀይሮ አስገብተው እንኳን መሀል ላይ ነው የምታገኘው፣ ሴንተር ፎር ፎካል ፖይንቱ ላይ ነው የእንዝርቱ ጫፍ ላይ ነበረ ሲጫወት ያየ ነው። ሁለት ጎሎችም ያስቆጠረው በዛው ፖዚሽን ነው። እና ይሄ ራሱ
ሌላ ነገር ነው ሳቸው አስተካክለዋል ያሉት ነገር ያሳዩን እንደሆነ ሚያሳይ ነው አንድ ነገር ቀርቷቸዋል አሁን ደሳቸው ክርስቲያኖ ሮናልዶን ከዚህ ቡድንስ ደግሞ የበለጠ ተጣቃሚ ተጫዋች ማድረጋ ፍላጎቱን መመለስ መስፈ ፍላጎ ልቧ እንዲወጡ አሁን ከቦዲ ላንጉጁ ታቃለ አዎ 93ኛው ደቂቃ ላይ አንተ 3 ለ1 እየመረ ያለ ቡድን እየተጫወተ ጎል ተሳተ ብለህ እንደዚህ መቆጣት ደግሞ ለራሱ ሰጥተውት አዎ በማል ተጨርፎ ወጥቶ ነው እንጂ እኮ አነፈገው ያለበትን ፍራስትሬት ያረገ እንደሆነ ባለበት ደስተኛ እንዳልሆነ ነው የሚያሳየው ግን እሳቸው ቃል እንደገቡት በጓደኝነት በወዳጅነትም ባለቅነትም በሁለቱም ይዤ የበለጠ እንዲጠቅመን ማድረግ ይችላልው ከኛ ጋር ሲሉ ነበርና ያንን ማድረግ ነው የሚቀራቸው ክርስቲያኖን ወደዛ ከመለሱት መሲ እና ካሴሚሮን በመጣበትን አላማ በያለው ቀድም ካሳካ አይ ይሄ ቡድን ጥሩ ቡድን በደንብ ተነስተዋል ቀና ብሏል እና እንገምተው እንየው ግን ደግሞ ወደ አራት ውስጥ የመግባት ድሉ እጅግ ሰፊ ነው አሁን ያለው ተነሳሽነት ደግሞ መርሳት የሌለብን በሜዳው ብቻ አይደለም ዩናይትድ ያሸነፈው ከሜዳው ውጪ ያሉትንም ሁለት ጨዋታዎች ሁለት በሜዳው አርሰናልና ሊቨርፑልን ሁለት ከሜዳው ውጪ አሸንፎ መምጣቱን ሲታይ ሪሊ ግን አንድ ነገር መርሳት የለብንም ክርስቲያን ኤሪክሰን ድንቅቱንም ድንቅ ነው ቀደም እኮ ያልኩ ለዚህ የሳቸው ስራ ነው እሳቸው ባይሆኑ ኖሮ ኤሪክሰን ወደ ማንቸስተር ዩናይትድ ማን ያመጣዋል ሲመጣው ብሬንትፎርድ ወይ ኮንትራቱን እንዲያራዝም ሌላ ኮንትራት እንዲቀርብለት ይሆናል ለኛ ለሁላችንም ሰርፕራይዝ ነው አይደል ድንገቴን ይሆነብን ማንቸስተር ዩናይትድ ክርስቲያን ኤሪክሰንን ያስፈርማል ሲባል እንዴ ብለናል እድሜው ሄዷል የህመሙ ነገር ይሄ ያው ከሴሪያው ከመጣ በኋላ በህጉ ምክንያት ተበራለ ያለው ብሬንትፎርዶች ነው ደፍረው ያሳዩት የባለሙያ ብቃት እና ልጁም አሁን አገልግሎት እየሰጠን ያለው 90 ደቂቃ ይጫወታል ወይ ተከታታይ ጨዋታዎችን የሚልም ጥያቄ ደግሞ ተከትሎ ነበር ያው ዛሬ እንደዚህ አገልግሏል እና የማን ስራ ነው የኤሪክ ቴን ሃግ ውሳኔ ምርጥ ውሳኔ ራሽፎርድን እያየ ነው እንገኛለን ፕሪሚየር ሊጉ የቴሌቪዥን ጣቢያ መግለጫ እየሰጠ ካሲል አይ ራሽፎርድ ቀደም እንዳልነው ይውጣ የሚል ነገር ነበርን መጀመሪያ ግን የመጨረሻዎቹ ከ65 ደቂቃ በኋላ ያሉት እንቅስቃሴው የሱ ያገባጭ ለመቆጠሩም እንደገና ደግሞ እንዲቆጠሩም ምክንያት የነበረ ነው ግን ትልቁ ነገር አርሰናል ዛሬ ማል ላይ ብልጫ ስለተወሰደበት የነበሩትን ኳሶች በሙሉ ወደ ጎል ማድረስ ባለመቻልና የማንቸስተር ተከላካዮች ጠንካራ መሆን ትልቁን ድርሻ ወስዷል ብየንም አስበውኝ ቀደም ባየናቸው መልከያዎች በሙሉ ስታይ ስክሪን ላይ የሚበልጠው አርሰናል ነው አይተን በብዙ መልከያዎች ምናልባት በሹት ኦን ታርጌት ካልሆነ በስተቀር ማንቸስተር 6 አርሰናል 3 ከዛ ሌላ ባሉት መለኪያዎች በሙሉ የተሻለ ቁጥር የሚታየው በአርሰናል በኩል ነው ግን ዞሮ ያው ትልቁ እንትን ጎል ማስቆጠር ነውና ጎል በማስቆጠር ሂደቱ ግን በጣም ተገፍተው የመጡትን የአርሰናል ተከላካዮች አልፎ በመሄድ ኤሪክሰንና ቡርኖ ፈርናንዴዝ በሚያደርጉት ፓሶች ሶስቱ ጎሎች እንዲገቡና የበለጠ ብልጫ ወስዶ አርሰናል እንዲያሸንፍ ያደረገው ማነው ማንቸስተር እንዲያሸንፍ ያደረገው በተከላካይ መስመር ያለው በመሃል አማካይ ያለው እንቅስቃሴ ነው ብዬ ነው ማስበውና ማንቸስተር ወደ ቀድሞ ቦታውና ኢኮኖሚካል ከተጋጣሚዎቹ ጋር መሆን ያለበትን ነገር ኢኮኖሚያ በሆነ ነገር በመጫወት ብልጫ እየወሰደ ነው ያለው የሚያስብል አይነትና አሁንም ወደ ላይ የመምጣቱ ሂደት ስታየው ሊሆን ይችላል ብለህ ታስባለህ ውጤታማ ቡድን ነው እየሰሩ ያሉት ኤሪክ ቴን ሃግ